በግንባታ ላይ የሚገኘው የደብረ ብርሃን ኢንዱስትሪ ፓርክ እያንዳንዳቸው 5500 ካሬ ሜትር የሚሸፍኑ 8 ሼዶችን በውስጡ ይዟል። ፓርኩ ከደብረ ብርሃን ከተማ በ5 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በግንባታ ሂደቱ ከ1500 በላይ ለሚሆኑ ሰራተኞች የስራ እድል ፈጥሯል። በፓርኩ ተገኝተን የግንባታውን ሂደት አስመልክቶ ከባለሙያዎች ጋር ባደረግነው ቆይታ ለፓርኩ የሚያስፈልጉ መሰረተ ልማቶች በአብዛኛው መሟላታቸውን ጠቅሰውልናል። ሙሉ ለሙሉ ኢንፍራስትራክቸር የሆነ ኢንዱስትሪ ፓርክ ነው። ራሱን የቻለ የውሃ ልማት አለው። ራሱ የቻለ ኤሌክትሪክ ሲስተም አለው። ራሱ የቻለ የአይቲ ኢንፍራስትራክቸር ሙሉ የተሟላ እንትን ነው። ዋን ስቶፕ ሰርቪስ የሚባል አለ። የባንክ የከስተም ምናምን አገልግሎቶች እንዲሁም የፖሊስ ስቴሽንና የጥበቃ ሴኩሪቲ ምናምን ያለውን ነገር ጠቅላላ እዚህ ጋር ያለው ባለሀብት ምንም ያሳስበው ነገር የለም። ስለዚህ እዛ የፖሊስ እንትን አለ። ክሊኒክም እንደዚሁ የፈርስት ኤድ የዚህ ውስጥ ያለውን ነገር ከጤና ጋር ተያይዞ ያሉትን ነገሮች የማማከርም የምንም አይነት ነገሮችን ያው ክሊኒክ አለን። አት ደ ሴም ታይም ደግሞ የትሪትመንቱም አለ። ዌስት ወተር ትሪትመንት አለን። ሮድ አለን። ወደ 4.5 ኪሎ ሜትር የሚደርስ የውስጥ ለውስጥ መስመር ማሳለጫ አለ። የደብረ ብርሃን ኢንዱስትሪ ፓርክ ግንባታው ከተጀመረ አንድ ዓመትን አስቆጥሯል። በ75 ሄክታር መሬት ላይ 8 ሼዶችን በውስጡ ተገንብተዋል። የሼዶቹ ግንባታ እስካሁን ከ90 በመቶ በላይ መጠናቀቁ ነው ባለሙያዎች የገለጹልኝ። አጠቃላይ የፓርኩን ግንባታ ስንመለከት ግን አሁን ማለቅ የነበረበት ቢሆንም እስካሁን 80 በመቶ ላይ ይገኛል። በጨርቃጨርቅ ምርት ላይ በርካታ ባለሀብቶችን ያሳትፋል ተብሎ የሚጠበቀው ፓርኩ ስራ ሲጀምር ከ4500 በላይ ሰራተኞችን ተጠቃሚ ያደርጋል ተብሎ ነው የሚጠበቀው። ይሁንና ፓርኩ እስካሁን ሊኖረው የሚገባው የፍሳሽ ማጣሪያ አልተገነባለትም። ይህ ደግሞ ከአምራቾች የሚለቀቀው በውስጡ የተለያዩ ንጥረ ነገሮችን የያዘው ፍሳሽ በአካባቢው ማህበረሰብ ላይ የሚያመጣው ተጽዕኖ ቀላል የሚባል አይደለም። ይህ እንዳይሆን የማጣሪያውን ግንባታ ለማስጀመር በጨረታ ሂደት ላይ እንደሚገኝ ባለሙያዎቹ ገልጸዋል። ከኢንዱስትሪ ፓርክ የሚወጣው ፍሳሾች ምንም አይነት እንትን ወደታች አይፈስም። ስለዚህ እዛው ማጣሪያ ጣቢያ ያለው ተጣርቶ የሚፈለገውን በWHO ስታንዳርድ መሰረት ልክ ሲያሟላ ንጹህ ውሃ ከሆነ በኋላ ነው ወደ ታችኛው ከዚህ በፊት ወርታችሁ የሚወርድ የሆነ ወንዝ ነበረ እዛ ወንዝ ላይ ሊገባ የሚችለው። መጀመሪያ ጨረታ እዚህ አካል ውስጥ አልገባም ነበረ፣ ኦሚት ተደርጎ ነበረ። ከዛ በኋላ አሁን ግን ያለው ደረጃ ምንድን ነው? በጨረታ ፕሮሰስ ላይ ነው ያለው። ከደብረ ብርሃን ኢንዱስትሪ ፓርክ በተጨማሪ በተያዘው ዓመት ግንባታቸው ተጠናቆ ወደ ስራ ይገባሉ ተብሎ የሚጠበቁት የባህር ዳር፣ የድሬዳዋ፣ የቂሊንጦና የቦሌ ለሚ ሁለት የኢንዱስትሪ ፓርኮች ናቸው።